ሰላም ሰላም ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች በእያላችሁበት ሰላማችሁ ይብዛ እንዴት ናችሁ እኔ በጣም ደህና ነኝ እግዚአብሔር ይመስገን ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑላለሁ ምክንያቱም እናንተ ሰብስክራይብ ማድረግ ለይሄንን በፕላይሊስት የምታዩዋቸውን ቪዲዮዎች እንዲደርሷችሁ እንድታዩዋቸውና እና ደግሞ በየቀኑ ወይም በተከታታይ የምሰራቸው ቪዲዮዎች እንዲደርሷችሁ ማለት ነው እንደገና እንዲሁም ደግሞ ሰብስክራይብ ያደረጋችሁ ልጆች እጅጉን እያመሰገንኩ ነገር ግን ቪዲዮዎቹን ስታዩ ላይክ በማድረግ ይሁን እንደገና ደግሞ ቪዲዮዎቹን አይታችሁ በጣም ከተመቻችሁ ደግሞ ለጓደኞቻችሁ ሼር በማድረግ ይሁን እላለሁ ምክንያቱም እናንተ ላይክ ማድረግና ሰብስክራይብ ማድረግ ከእናንተ ምንም የሚቀነስ ነገር የለም ነገር ግን ለኔ ደግሞ ቪዲዮ እንትን ዩቲዩብ ቻናሉ እንዲያድግ የዩቲዩብ አናላይቲክስ በጣም ስለሚሰራ እፈልጋለሁ ስለዚህ ላይክ ማድረግና ሰብስክራይብ ማድረግ እንዳይረሳ ያልኩኝ ቀጥታ ወደ ቪዲዮ ይያችሁ ሄዳለሁ በዛሬው ቪዲዮአችን የምናየው ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆርን ቻፕተር 5 ፓርት 2 ቪዲዮ ይሆናል ቪዲዮአችንም የሚያተኩረው 5.3 ስፓሾ ቴምፖራል ፓተርንስ ኢን ዘ ዲስትሪቢዩሽን ኦፍ ቴምፕሬቸር ኢን ሬንፎል ኢን ኢትዮጵያ ሚሎን እና ያለን ኤንድ ኦልሶ ዘ ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ቴምፕሬቸር ሳብ ቶፒክ ኤንድ ኦልሶ ዘን ከዚህ ቀጥለን ምን እና ያለን ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ሬንፎል ያ ሚሎን በደንብ በግልጽ ለማውራት እንሞክራለን ሲዝናል ኢን ቴምፖራል ቫሪያብልስ የሚለውን አይተን እንጨርሳለን ማለት ነው ስለዚህ አሁን ቀጥታ ቪዲዮአችንን እንጀምራለን ስፓሾ ቴምፖራል ፓተርንስ ኢን ዲስትሪቢዩሽን ኦፍ ቴምፕሬቸር ኢን ሬንፎል ኢን ኢትዮጵያ ስፓሾ ቴምፖራል ፓተርንስ የሚለው አንዳንዴ አሁን ቃላቶችን ይሄ መዝገበ ቃላት ወይም ሜሪት ላይ ስልካችሁ ካለ ስትፈልጉ ላታገኙ ትችላላችሁ ግን ኦክስፎርድ ወይም ደግሞ ሜሪየም ዌብስተር ዲክሽነሪ መጠቀም ከሆነ እዛው ላይ እንዳል መፍታት ይችላልላችሁ ግን በብዛት እንደዚህ አይነት ትምህርቶችን ስታጠጡ ግን ወደምታቆጥ ቋንቋ ብትቀይሩት ጥሩ ይሆናል ግን ያው ከተ አንደርስታንድ ካረጋችሁት እንዳል እዛው እንትን አርጋችሁ ትራንስሌት አርጋችሁ መጠቀም ትችላልላችሁ ማለት ስለዚህ ስፓሾ ቴምፖራል ፓተርንስ ኢን ዲስትሪቢዩሽን ኦፍ ቴምፕሬቸር ኢን ሬንፎል ኢን ኢትዮጵያ አሁን የ በኢትዮጵያ ውስጥ ያለው የሙቀት የመጣነው ሙቀት ስርጭትና የዝናብ ስርጭት ምን ይመስላል የሚለውን እና ያለ ስለዚህ የመጀመሪያ ምናየው 5.31 ስፓሾ ቴምፖራል ዲስትሪቢዩሽን ኦፍ ቴምፕሬቸር የሚለውን በደንብ ይሄንን በዲቴል እና ያለ ማለት ነው አይ ሆፕ ቻፕተር ይቅርታ ፓርት 1 የሰራሁትን ቪዲዮ ወዳችሁታል ብዬ አስባለሁ ስለዚህ ያላያችሁት ልጆች ካላችሁ ደግሞ ይሄንን ቪዲዮ ከመጀመራችሁ በፊት ተመልሳችሁ ብታዩት የተመረጠ ይሆናል ምክንያቱም ፓርት 1 ቪዲዮውን በደንብ ከተከታተላችሁ ይሄኛው ስለሚቀላችሁ ማለት ነው እሺ altitude is an important element in determining what the temperature of Ethiopia in the horn ይላል አሁን ከፍታ ምንለው ነገር ይላል ከፍታ altitude ማለት ከፍታ ማለት ነው ከፍታ ማለት ምን ማለት ነው altitude means the elevation of a location above what sea level ማለት ነው የሆነ ቦታ ከባህር ወለል በላይ ያለውን ምንድን ከፍታ መናቀበት ማለት ነው ስለዚህ altitude is an important element in determining the temperature of Ethiopia ዘሆነ ስለዚህ የኢትዮጵያና የአፍሪካ ቀንድ ሀገራትን የቴምፕሬቸር ስርጭት የመጠነ ሙቀት ስርጭት ለአንደርስታንድ ለማድረግ ወይም ለመገንዘብ ከፍታ ምንለው ነገር ምንድነው በጣም ጠቃሚና መታወቅ ያለበት ኮንሰፕት ነው ማለት ነው ስለዚህ latitude ስንል ደግሞ latitude humidity and winds with varying magnitudes have also significant impacts on temperature conditions in Ethiopia ila እንደገና እንደውም ደግሞ በኢትዮጵያ ውስጥ ያለውን የምንድን የመጠነ ሙቀት ሁኔታ በጣም ከሚያመለክቱ ወይም ከሚያሳዩ ሌሎቹ እንትኖች ኮንሰፕቶች ወይም ጽንሰ ሐሳቦች ደግሞ latitude ማለት ምን ማለት ነው አንድ ቦታ ከምድር ወገብ ያለው ርቀት ማለት ነው the latitude indicates the distance of any place which is far from what the equator ማለት ነው ስለዚህ latitude ማለት እሱን ነው የሚገልጽልን humidity ሙቀት ማለት humidity ማለት ቅዝቃዜ ማለት ነው winds ነፋስ and with varying magnitudes have also significant impacts on temperature conditions in Ethiopia ጥሩ ስለዚህ the spatial distribution of temperature in Ethiopia is primarily determined by what altitude and what and also latitude ስለዚህ the spatial distribution of temperature in Ethiopia is primarily determined by altitude and ያሁን ኢትዮጵያ ውስጥ ያለው የሙቀት ስርጭት የመጠነ ሙቀት ስርጭት በጣም የሚወስኑት ሁለት ነገሮች ናቸው ዋና ወሳኞቹ ሁለቱ ነገሮች ናቸው ምንናም altitude and what
latitude altitude na latitude selezi and kabahar yallo yohona yohona bota kabahar ya kabahar wodel belay yallo yallo kafata lemisale kadalol depression anstan eske men dress malatno eske ras dashin dress leka malatno እንደገና ደግሞ ላቲቱድ ደግሞ ከምድር ወገብ አንድ ቦታ ከምድር ወገብ ያለው ርቀት እነዚህ ሁለቱ ነገሮች ምንድናቸው ኢትዮጵያ ውስጥ ያለውን የመጠን ሙቀት ስርጭት በጣም ወሳኝ የሆኑ ነገሮች ናቸው ይላል ስለዚህ the location of Ethiopia is at close proximity to equator አዎ ይሄንን በመግቢያችን ኢንትሮዳክሽኑ ላይ ራሱ አይተናል ስለዚህ የኢትዮጵያ መገኛ ከምን ከ ለምድር ወገብ የቀረበ ነው ስለዚህ end a zone of maximum insulation where resulted for every part of the country to experience overhead sun twice a year ይላ ስለዚህ አሁን የኢትዮጵያ እንግዲህ እንደ ያው by nature ለምድር ወገብ በጣም የቀረበች ሀገር ናት ወይም ቅርብ የሆነች ሀገር ናት እንደገና ደግሞ a zone of maximum insulation አሁን ይሄም የተሚከሰተበት ምክንያት በምን ምክንያት ነው ይላል ሀገሪቱ የፀሐይ ብርሃን በአመት ሁለቴ ማለት የፀሐይ ከምድር ወገብ አናት ላይ ሆና በአመት ሁለቴ ታገኛታለች ነው ማንም የኢትዮጵያ ስለዚህ በዚህ ምክንያት ምን አለ a zone of maximum insulation why because resulted for every part of the country to experience overhead sun twice a year ይላል However, beyond Hulu, Ethiopia, as it is highland country. እንግዲህ ይሄም beyond Hulu, Ethiopia ምንድነች? As it is a highland country. እንግዲህ ከፍተኛ ቦታ የሚበዛባት ሀገር ናት። እናንተ ምንም እንደምናውቀው እንግዲህ ኢትዮጵያ ምንድነች? በከፍተኛ ቦታ የሚበዛባት ሀገር ነች። ስለዚህ tropical temperature conditions have no full spatial coverage. ስለዚህ tropical temperature conditionu mana inezin hulet behulettu negoroch min aychilim mulu bemulu lishafan aychilim bemenna bemen ba altitude na ba latitude ma no they are limited to the lowland scene the preferals selezi ihe mindeno they are limited to the lowland scene the preferals aw mekanyam latitude na long ihe sorry altitude na latitude mindenacho wede zikefanya wotawoch akabi sinet ምንድናቸው በጣም ይሄ የቴምፕሬቸር ስርጭቱን ለመወሰን ያላቸው ኢፌክት ወይም ተጽዕኖ ምንድነው በጣም ዝቅተኛ ነው ወይም የቀነሰ ነው ማለት ነው ስለዚህ away from the preferis ይላል away from the preferis the land begins to rise gradually and considerably ይላል ስለዚህ ከዝቅተኛ ቦታዎች እየራቀን በሄድን ቁጥር መሬቱ ምን ይያለ ይላል rise ከፍ ይያለ ይሄዳል ይላል ከዛ culminating in peaks in various parts of the country yes ስለዚህ the temperature as it is affected by what altitude decreases towards the interior highlands ይላል thus በዚህ ምክንያት temperature is affected by altitude temperature በከፍታ ምን ይላል ተጽዕኖ ይደርስበታል ያ ማለት ከፍታ ሲጨምር temperature ምን ይላል ይቀንሳል ነው why the concept of altitude and temperature are inversely proportion ስለዚህ as the altitude increase the temperature or the effect of temperature ምን ይያለ ይቀናል እየቀነሰ ይላል ነው ስለዚህ decreases towards the interior highlands ስለዚህ ወደ ከፍተኛ ቦታዎች ከፍ ይያልን በሄድን ቁጥር የሙቀት መጠን ምን ይያለ ይሄዳል እየቀነሰ ይላል ማለት ነው ስለዚህ the mean annual temperature varies from over 30 degrees centigrade in the tropical lowlands to less than 10 degrees centigrade at a very high altitude ይላል ስለዚህ የሚናማል ቴምፕሬቸር ማለት አመታዊ የሙቀት አማካይ የሙቀት መጠኑ ከፍተኛ ቦታዎች ላይ እስከ 30 ዲግሪ ሴንቲግሬድ ሶሪ ዝቅተኛ ቦታዎች ላይ እስከ 30 ዲግሪ ሴንቲግሬድ ሲደርስ ዛት ሚንስ ዘሚናማል ቴምፕሬቸር ባርስ ፍሮም 10 ዲግሪ ሴንቲግሬድ ኢን ዘ ትሮፒካል ሎላንድስ ቱ ሌስ ዛን 10 ዲግሪ ሴንቲግሬድ አት ኤ ቬሪ ሃይ አልቲቲዩድ ኢላ እንግዲህ አልቲቲዩዳቸው ከፍታቸው በጣም ከፍተኛ የሆኑ እንትን ቦታዎች ላይ ለምሳሌ እንደ ራስ ዳሽን ሌሎችም ቦታዎች ስትወስዱ የሙቀት መጠኑ ምንድነው እጅግ በጣም ዝቅተኛ ነው ይላል ያ ማለት እንግዲህ ሬንጁን ይዩት በጣም ትልቅ ልዩነት ነው በ30 ዲግሪ ሴንቲግሬድ እና በ10 ዲግሪ ሴንቲግሬድ ማለት እንግዲህ ዝቅተኛ ቦታዎች የሙቀት መጠናቸው እስከ 30 ዲግሪ ሴንቲግሬድ ይደርሳል አመታዊ አማካይ የሙቀት መጠናቸው ማለት ከፍተኛ ቦታዎች ደግሞ አማካይ የሙቀት መጠናቸው
እስከ ስንት እስከ 10 ዲግሪ ሴንቲግሬድ እና ከዛ በታች ነው ይላል። እሺ ጥሩ ዘባሌ ማውንቴንስ አር አመንግ ሃይላንድስ ዌር ሎስት ሚናኑዋል ቴምፕሬቸርስ አር ሪከርደድ ይላል። እንግዲህ የባሌ ተራሮችን አካባቢ ካየን ይላል ወይም የባሌ ተራሮች የሚገኙበትን ከፍተኛ ቦታ ካየን አመታዊ የሙቀት መጠኑ ምንድነው? በጣም ዝቅተኛ ነው። እንዲሁም አመታዊ የሙቀት መጠኑ በጣም ዝቅተኛ ሆኖ በየአመቱ የሚመዘገብበት ቦታ ቢኖር ማለት ነው የባሌ ተራሮች ብሔራዊ ፓርክ የሚገኝበት አካባቢ ማለት ነው። ስለዚህ the Bali mountains are among highlands where lowest mean annual temperature are recorded. exceptional የሆነ ነገር በደንብ ላንዴ ካቻፕ አርጋችሁ ባይመራችሁ ለሚያዝ መሞከር። ስለዚህ the highest mean maximum temperature in the country is recorded in upper depression. ይሄ ግልጽ ነው። in general ራሱ ዝም ብሎ መጻፍ ላይ ባይጻፍ ራሱ understand ታደርጉት ነገር ነው። እሺ እንደገና ደግሞ የሙቀት መጠኑ በጣም ከፍተኛ ወይም አማካይ አመታዊ የሙቀት መጠን በጣም ከፍተኛ ሆኖ የሚመዘገብበት ቦታ ቢኖር ማን ነው? ወይም ደግሞ ጥቃሱ ከተባለ ማን ነው? አፋር ዲፕሬሽን። አሁን ጥያቄ ላይ in which location or in which place the highest mean annual maximum temperature in Ethiopia is recorded ከተባለ አፋር ዲፕሬሽን ብላችሁ ትመልሳላችሁ ማለት ነው። እሺ እንደገና ደግሞ ዝቅተኛ የሆነ አማካይ የሙቀት መጠን የሚመዘገብበት ቦታ ደግሞ ማን ነው ከተባለች ባሌ። ሁለቱ ቦታዎች ተቃራኒ ሐሳብ ነው ያላችሁ። እሺ ዘ ባሌ ማውንቴን ኢን ውሃት ዘ አፋር ዲፕሬሽን። እሺ ዝም ብሎ አሁን ስታነቡ ዝም ብሎ እንዲሁ አይቶ ማየት ሳይሆን አንዱን ነገር ያንዱን ኮዝ ካንዱ ኮዝ ለመለየት መሞከር ኮዝ ኤንድ ኢፌክቱን መለየት ማለት ነው። ስለዚህ ሞሮቨር እንዲሁም በተጨማሪም ይለናል ዘ ሎላንድ ሶፍ ኖርዝ ዌስተርን the lowlands of northwestern and western and southeastern ethiopian experiences mean maximum temperature more than 30 degrees centigrade እንዲሁ በተጨማሪ ከዚህ በተጨማሪ ይላል የኖርዝ ዌስተርን የሰሜን ምዕራብ ዝቅተኛ ቦታዎች የምስራቅ እና የደቡብ ምስራቅ የሶሪ የምዕራብና የደቡብ ምስራቅ ዝቅተኛ የኢትዮጵያ ቦታዎች ራሱ የአመታዊ ሚን ማክሲመም ቴምፕሬቸራቸው እስከ ስንት ድረስ ይደርሳል? እስከ 30 ዲግሪ ሴንቲግሬድ ይደርሳል ይላል። ስለዚህ ከማን ጋር ተመሳሳይ ነው ማለት ነው? እንግዲህ ቀደም ያየ ነው የዝቅተኛ ቦታዎች የሙቀት መጠን እስከ ምን ድረስ ይደርስ ነበር ብለናል? እስከ 30 ዲግሪ ሴንቲግሬድ ድረስ ሙቀቱ ከፍ ይላል ብለናል። እንግዲህ የከፍተኛ ቦታዎች ደግሞ የሙቀት መጠኑ 10 ዲግሪ ሴንቲግሬድ እና ከዛ በታች ነው ብለናል ማለት ነው። ስለዚህ እሺ environmental influences ለምሳሌ አካባቢ ላይ አካባቢያዊ ተጽዕኖ የሚያሳድሩ ነገሮች ደግሞ እሺ have their own traditional experiences in Ethiopia there are local terms denoting temperature zones as shown in the table below. ለምሳሌ አሁን ደግሞ environmental influences አሁን በየአካባቢው ተጽዕኖ የሚያሳድሩ ነገሮች ደግሞ አሉ። ስለዚህ their own traditional experiences in Ethiopia ኢትዮጵያ ውስጥ በሙቀት መጠን ስርጭት ላይ የራሳቸውን የባህል ተጽዕኖ የሚያሳድሩ የተለያዩ ኮንሰፕቶች አሉ። ለምሳሌ ቴምፕሬቸር ቨርሰስ አልቲቲዩድንስ እና ቴምፕሬቸር ቨርሰስ አልቲቲዩድ እንደዚህ አይነት ኮንሰፕት ስታዩ ሁለት ነገሮች ቴምፕሬቸር ቨርሰስ ከተባለ ሁለቱ ነገሮች ምንድናቸው? ቴምፕሬቸር ቨርሰስ አልቲቲዩድ። ስለዚህ አልቲቲዩድ ለምሳሌ ዘ አልቲቲዩድ 3000 አውቱ 3000 300 ኤንድ አበብ ሲሆን ሚን አኑዋል ቴምፕሬቸር ስንት ይሆናል? 10 ኦር ለስ ዲስክሪፕሽኑ ኮል። እሺ ሎካል ኢኮቫላንቱ ምን ይሆናል? ሎካል ኢኮቫላንት ማለት ምን ማለት? ኢንቫይሮንመንታል ኢንፍሉዌንስስ ሃቭ ዜሮ ኦንሃት ኢንትራዲሽናል ኤክስፒሪንስስ ምንላቸው ማለት ነው። እነዚህ ለምሳሌ ሎካል ኢኮቫላንት ለምሳሌ ውርጭ፣ ደጋ፣ ወይና ደጋ፣ ቆላ፣ በረሃ። አሁን ከነዚህ አካባቢዎች ከተለያየ ቦታ የመጣችሁ ልጆች አላችሁ አይ ሆፕ አንደርስታንድ ለማድረግ አይከብዳችሁም ብዬ አስባለሁ። ለምሳሌ የከፍታው ከ3300 እና አበብ የሆነ አሁን የመሬት አቀማመጡ ወይም ከባህር ወለል በላይ የከፍታው ከ3300 እና አበብ የሆነ ሚን አኑዋል ቴምፕሬቸሩ ስናይ ስንት ነው? ከ10 እና ከዛ በላይ። እንግዲህ ይህ ቦታ ምንድነው? በጣም ከፍተኛ ቦታ ነው ማለት ነው። ስለዚህ ዘ ሃይላንድ ሎኬሽንስ ኦፍ ኢትዮጵያን ብንለው የተመረጠ ይሆናል። ስለዚህ እዚህ አካባቢ ምንድነው ዲስክሪፕሽኑ ምንድነው? ሙቀት ሶሪ ዲስክሪፕሽኑ ኮል ቅዝቃዜ ነው። በጣም አካባቢው ቀዝቃዛ ነው እና ሎካል ኢኮቫላንቱ ምን ይሆናል? ውርጭ። አያችሁት? እንግዲህ ከፍታው ከ3300 እና ከዛ በላይ የሆነ አካባቢ እንትኑ ዲስክሪፕሽኑ መገለጫው ምንድነው? ቀዝቃዛ። ሎካል ኢኮቫላንቱ ምን ይሆናል? ውርጭ። እሺ እንደገና ደግሞ
altitude, the altitude of a location of a place in Ethiopia, 2300 up to 3300. አሁን ደግሞ ሬንጁ ከ2300 እስከ 3300 ሲሆን ሚናማል ቴምፕሬቸሩ in the range of what? 10 up to 15. እሺ ዲስክሪቢሽኑ ምን ይሆናል? አሁን ዲስክሪቢሽኑን ስናይ ኮል ቴምፕሬት ይሄ ከዛ አካባቢ ምን ይሆናል? ደጋ። በጣም አሪፍ። እዚህ አካባቢ የመጣችሁ ልጆች ትኖራላችሁ ብዬ አስባለሁ። ስለዚህ እንደገና ደግሞ አሁንም አልቲቲዩድ እና ሬንጁ 1500 አውቱ 200 ሶሪ 2300 አሁን ሬንጇን እንግዲህ በደንብ ጥናት ሲያካሄዱ እንዴት ነው ያደረጉት? ከ3300 ጀመሩ እየቀነሱ ነው የመጡ ኤንድ አበባ ብለው መጀመሪያ አንድ ዳታ አናላይሲስ አስቀመጡ። ከዛ በኋላ ከ2300 እስከ 3300 አሉ። ካሁን ደግሞ እቺን 2300ን እንዲህ ባክ ይዛችሁት መጡና እንደዚህ ትመጣለች። ከፍተኛ ለምን ለምሳሌ ለቴምፕሬቸር ዞኑ ከፍተኛው የአልቲቱድ ሬንጅ ወይም ምን ይሆናል 2300 ዝቅተኛው 1500 ግን በ1500 እና በ2300 መካከል የሚገኙ በጣም ብዙ ሎኬሽኖች አሉ ቦታዎች አሉ። እሱን እንዳትረሱ። እንግዲህ ከ1500 እስከ 2300 ለምሳሌ ከፍተው 1600 1650 ምናምን በጣም አልቆቢ ሲሆነ ቁጥር ያለው ቦታ በዚህ ውስጥ በእርግጠኝነት ይገኛል። ስለዚህ ግን የቴምፕሬቸር መጠኑ ግን ከ15 እስከ 20 አሁን አያችሁት አልቲቲዩድ እየቀነሰ ሲሄድ ቴምፕሬቸር ምን ይያለ ነው የሚሄድ? አልቲቲዩዱ እንግዲህ አልቲቲዩድ እየቀነሰ ነው እንግዲህ ይሄደዋል። እንደዚህ አልቲቲዩድ እየቀነሰ ነው በሚገርም ሁኔታ ቴምፕሬቸር ግን ምን ይያለ ነው እየጨመረ። አያችሁት ቴምፕሬቸሩ እንዲህ ሲመጣ ምን ይያለ ነው እየጨመረ። ዘ ቴምፕሬቸር ዘ ቫሊው ኦፍ ዘ ቴምፕሬቸር ኢንክሪዝስ በት ዘ ቫሊው ኦፍ ዘ አልቲቲዩድ ኢዝ ዲክሪዝስ። አሁን ወደታች እየሄድን ስንሄድ ማለት ነው ከዚህ ከ1500 እስከ 2300 ስንገባ የቴምፕሬቸር መጠኑ ከ15 እስከ 20 ሚናኑዋል ቴምፕሬቸሩ ማለት ነው። ከዛስ ዲስክሪቢሽኑ ቴምፕሬት ይሆናል። እሺ ሎካል ኢኮቫላንቱ ምን ይሆናል? ደጋ ሶሪ ወይና ደጋ። ቀጣለን ደግሞ ከ5 አልቲቱዲናል ሬንጁ 500 አፕ ቱ 1500 ዘ ሚናኑዋል ቴምፕሬቸር ኢዝ ኢን ዘ ሬንጅ ቢትዊን 20 አፕ ቱ 25 ኤንድ the description of the location is warm temperate but local equivalent ምን ይሆናል? ቆላ ምን ይለው አካባቢ ይሆናል ማለት። ከዛ ቢሎ እንግዲህ ከ500 አልቲቱድ እንግዲህ ከባህር ወለል በታች ከእንግዲህ ማለት ከባህር ወለል በላይ ከ5000 በታች ከሆነ ይሄ ጭራሽ በጣም በረሃ ነው የሚሆነው። ስለዚህ የሙቀት መጠኑ ምን ይሆናል? 25 ዲግሪ ሴንቲግሬድ ኤንድ አበብ 25 ዲግሪ ሴንቲግሬድ ኤንድ አበብ። እሺ ዲስክሪቢሽኑ ምን ይሆናል? ሆት። እሺ ሎካል ኢኮቫላንት ምን ይሆናል? በረሃ። አዎ ይህን ሰንጠረዥ እንደዛ አድርጋችሁ መረዳት ነው። እሺ ዘን ዘ ቴምፖራል ዲስትሪቢሽን ኦፍ ኢትዮጵያን ቴምፕሬቸር ኢዝ ካራክተራይዝድ ባይ ኤክስትሪምስ። አሁን እንግዲህ ሶ ዘ ቴምፖራል ዲስትሪቢሽን ኦፍ ዘ ኢትዮጵያን ቴምፕሬቸር ኢዝ ካራክተራይዝድ ባይ ኤክስትሪምስ ዘ ሜጀር ኮንትሮል ዲተርማይኒንግ ኢትስ ዲስትሪቢሽን ሳር ዋት አልቲቲዩድ ኤንድ ክላውድ ከቨር። አሁን እንግዲህ የኢትዮጵያ የሙቀት ስርጭት የመጠነ ሙቀት ስርጭት ምን ይላል? በጣም የሚወስኑ ኤክስትሪም የሆኑ ወይም በቃ ስትሪክት የሆኑ ኮንሰፕቶች አሉ። እነሱም ምንድናቸው? አንደኛው ላቲቲዩድ ነው። ሁለተኛው ክላውድ ከቨር በደመና መሸፈንና ምን ላቲቲዩድ ምን ነው ማለት። ስለዚህ ሃውኤቨር ሰም ፓርትስ ኦፍ ዘ ካንትሪ ኢንጆይስ ኤ ቴምፕሬት ክላይሜት ነገር ግን የተወሰነው የሀገሪቱ ክፍል ደግሞ ምን አለ ከኢንጆይ የቴምፕሬት ክላይሜት። እንደገና ቴምፕሬት ክላይሜት ሲባል ከፍታው ከ1500 እስከ 2300 ያለው ማለት ነው። ቴብሉ ላይ ኢን ዘ ትሮፒክ ዘ ዴይሊ ሬንጅ ኦፍ ቴምፕሬቸር ኢዝ ሃየር። አሁን ትሮፒኩን የሀገሪቱን ክፍል ስናይ ምን አለ የቀኑ የቴምፕሬቸር የቀናቱ የቴምፕሬቸር የመጠነ ሙቀት ስርጭት ምንድን ነው? ሃየር ነው፣ ከፍተኛ ነው። ኤንድ ዘ አኑዋል ሬንጅ ኢዝ ዋት ስሞል። ነገር ግን አመታዊ የመጠነ ሙቀት ስርጭቱን ስናየ ግን ምንድን ነው? ዝቅተኛ ነው። የየቀኑን ካየን ግን ከፍተኛ ነው። አመታዊውን ስናየ ግን እንግዲህ የየቀኑ ማለት በየቀኑ የሚመዘገበው ማለት ነው። ከዛ አመታዊውን ስንወስድ ግን ለ365 ወይም ደግሞ ለ366 ቀን ስናካፍለው ግን የእያንዳንዱን ቀን ደምረን ምን ይሆናል? አኑዋል ሬንጁ ዝቅተኛ ይሆናል ማለት ነው። ዌር አስ ዘ ሪቨርስ ኢዝ ትሩ ኢን ቴምፕሬት ላቲቱድስ ኢን ኢትዮጵያ አስ ኦል ዘ ፕሌስ ኢን ዘ ትሮፒክ ዘ ኤር ኢዝ ፎረስት ፍሪ ኤንድ ቼንጅስ ኢን ሶላር
አንግልስ አር ስሞል ሜኪንግ ኢንተንስ ሶላር ራዲሽን ይላል። ስለዚህ ኢን ኢትዮጵያ አስ ኢን ኦል ፕሌስስ ኢን ዘ ትሮፒክስ ዘ ኤር ኢዝ ዋት ፎረስት ፍሪ ኤንድ ዘ ቼንጅን ሶላር አንግልስ አር ቼንጅን ሶላር አንግሉ ምንድነው? ስሞል ነው፣ በጣም ትንንሽ ነው። ወይም ደግሞ ስሞል ሜኪንግ ዘ ኢንቴንስ ዘ ሶላር ራዲሽን ይላል። እሺ ኢትዮጵያንስ ዴይሊ ቴምፕሬቸር አር ሞር ኤክስትሪም ዛን ኢትስ አኑዋል አቬሬጅ። ስለዚህ የኢትዮጵያ የቀኑ የመጠነ ሙቀት ስርጭት ከአመታዊ የመጠነ ሙቀት ስርጭት ጋር ሲነጻጸር ምንድን ነው? በጣም ከፍተኛ ነው ነው የሚለው፣ ከፍተኛ ነው። እሺ ዴይሊ ማክሲመም ቴምፕሬቸር ቫሪስ ፍሮም ዘ ሃይ ኦፍ ሞር ዛን 37 ዲግሪ ሴንቲግሬድ ኦቨር ዘ ሎላንድስ ኤንድ in the north east and south east to a low of 10 to 15 degrees centigrade over the northwestern and southwestern highlands. እዚህ ጋር ያለውን ልዩነት አሁን በደንብ መለየት አለባችሁ። ለምሳሌ ምን ይላል? የየቀኑ ከፍተኛ የሆነ የመጠነ ሙቀት ስርጭት ይታያል። ለምሳሌ እስከ 37 ዲግሪ የሚደርስባቸው ቦታዎች፣ ዝቅተኛ ቦታዎች አሉ። ለምሳሌ ይህ የሚሆነው በምንድነው? በሰሜን ምስራቅና በደቡብ ምስራቅ ዝቅተኛ ቦታዎች ማለት ነው። እንደገና ደግሞ የቴምፕሬቸር የየቀኑ ማክሲመም ከፍተኛ የሆነው የመጠነ ሙቀት ስርጭት ደግሞ ማለት ዝቅተኛ የሆነ የመጠነ ሙቀት ስርጭት የሚታይባቸው ቦታዎች አሉ። ለምሳሌ ሬንጁ ከ10 እስከ 15 የሚደርስ ማለት ነው። ለምሳሌ እነዚህን ካየን ደግሞ ኖርዝ ዌስተርን፣ ሰሜን ምዕራብና ደቡብ ምዕራብ ከፍተኛ ቦታዎች። ስለዚህ የሰሜን ምዕራብና የደቡብ ምዕራብ ከፍተኛ ቦታዎች አማካይ የየቀኑ የሙቀት መጠን በጣም ዝቅተኛ ነው። ስንት እስከ ስንት ይሆናል ይላል? ከ10 እስከ 15 ዲግሪ ሴንቲግሬድ ነው ይላል። ስለዚህ the variation in the amount of solar radiation received daily is small throughout the year. ስለዚህ እንግዲህ እነዚህ አካባቢዎች የሚያገኙት የፀሐይ ጨረር ምንድነው ማለት ነው? አመቱ ሙሉ ዝቅተኛ ነው ማለት ነው። The variation in the amount of solar radiation received daily is small throughout the year. ስለዚህ በዚህ ምክንያት የየቀኑ የመጠነ ሙቀት ስርጭት በአማካይ ከ10 እስከ 15 ዲግሪ ሴንቲግሬድ ይደርሳል ብለን መያዝ እንችላለን ማለት ነው። ስለዚህ as already explained temperature is high during daytime in some places as already explained ይላል። ቴምፕሬቸር ከአሁን መጠነ ሙቀት ከፍተኛ የሚሆነው መቼም ምንድን ነው? አንዳንድ አካባቢዎች ላይ ቀን ነው ማለት ነው። እሺ is considered reduced to at night ማታ ማታ ደግሞ የመጠነ ሙቀት አሁን እንግዲህ ማለት ይሄ ማለት ባጭሩ ፀሐይ ማታ ማታ ምን ስለምትል ነው ያላት ሶላር ራዲሽን ምንድነው በጣም ዝቅተኛ ይሆናል፣ እንዲሁም ሲጀመር ይጠፋል። ስለዚህ በዚህ ምክንያት የመጠነ ሙቀት ማታ ማታ ሙቀት በጣም ከፍተኛ የሚሆንባቸው አንዳንድ አካባቢዎች አሉ። ቀን እነዚያ ማለት ማታ ማታ ላይ ከነዚህ አካባቢዎች ምን ይሆናል መጠነ ሙቀት ምን ይላል ይቀንሳል። ስለዚህ the resulting maximum differences in daily range ላይ እሺ but in the case of monthly averages variation in minimal ነገር ግን እንግዲህ የየወሩን ደግሞ ስናይ ደግሞ ምን ይሆናል የመጠነ ሙቀት ስርጭቱ ወይም መጠነ ሙቀቱ ምን ይሆናል ይቀንሳል ወይም እየቀነሰ ይላል። and the annual range of temperatures small ግን in general አመታዊ አማካይ የሙቀት መጠኑን ካየን ግን እጅግ በጣም ዝቅተኛ ነው ነው የሚለው። እሺ this holds true in both the highlands and lowlands። ይሄ ነገር ለሁለቱም ምንድነው እውነት ነው። ለምንና ለምን ለዝቅተኛ ቦታዎች ለከፍተኛ ቦታዎችና for this holds true in both ማለት ለሁለቱም ለከፍተኛ ቦታዎችም ለዝቅተኛ ቦታዎችም ይሄ ነገር ምንድነው እውነት ነው ይላል። in Ethiopia and elsewhere in the foreign ይላል። The temperature shows seasonal variations እንዲሁም በኢትዮጵያና በአንዳንድ የቀንድ ሀገራት ምንላቸው እንደ ሶማሌ፣ ጅቡቲ፣ ኤርትራ ምንላቸው ሀገራት ማለት የምንድነው የመጠነ ሙቀት ምንድነው ወቅታዊ ልዩነት አለው ማለት ከወቅት ወቅት ወይም መጠነ ሙቀት የሙቀት መጠን ከወቅት ወቅት ምን ይላል ይለያያል ማለት ፎር ኤግዛምፕል መንዝስ ፍሮም ማርች ቱ ጁን ለምሳሌ ከማርች እስከ ጁን ያለውን የሙቀት መጠን ካየን ሪከርድስ ፎር ዘ ሃይስት ቴምፕሬቸር ይሄ ወቅት ምንድነው ከፍተኛ የሆነ የሙቀት መጠን የሚመዘገብበት ወቅት ነው። ከመቼ እስከ መቼ? ከማርች እስከ ጁን ያለውን ወር ካየን ማለት
እሺ እንደገና ኮንቨርስሊ ላው ቴምፕሬቸርስ አር ሪከርድ ፍሮም ኖቬምበር ቱ ዋት ፌብራሪ። እንደገና ደግሞ ከኖቬምበር እስከ ፌብራሪ ያለውን ወቅት ካየን ደግሞ ይህ ማለት ከጥቅምት እስከ ምን እንበለው ኖቬምበር ቱ ፌብራሪ ድረስ ያለው የሙቀት መጠን ይሄ ከጥቅምት እስከ ታህሳስ ያለው ወቅት ማለት ነው። ይሄ ወቅት ደግሞ ምንድን ነው? ዝቅተኛ የሆነ የሙቀት መጠን የሚመዘገብበት ወቅት ነው። ማንና ማን? በኢትዮጵያና እንደ አፍሪካ ቀንድ ሀገራት አካባቢ ማለት ነው። ስለዚህ it is not easy to observe distinct variations in temperature between seasons as the sun is always high in it in the tropics. ስለዚህ ግን አንዳንዴ ደግሞ ምንድነው it is not easy to observe አሁን በቀላሉ ለመረዳት ምን የtemperature የመጠነ ሙቀት ልዩነትም ወይም የሙቀት ልዩነትም በቀላሉ ለመረዳት ምን ይላል ያስቸግራል። ለምን በወቅቶች መካከል ከወቅት ወቅት ያለውን የመጠነ የሙቀት ልዩነት ለመረዳት ምንድነው አስቸጋሪ የሚሆንበት ነገር አለ። ለምን as the sun is always hot high in the tropics ስለምትሆን ማለት ነው። however there is a slight temperature increase in temperature sorry however ነገር ግን ምን አለ ክረምት ክረምት ላይ ደግሞ ሙቀት በተወሰነ መጠንም ቢሆን ምን ይላል ይጨምራል። there is a slight temperature increase in summer ለምሳሌ ይሄ ሐምሌ ነሐሴ መስከረም ምንለው አካባቢ ማለት the southern parts of ethiopia receives highest records of temperature in autumn የኢትዮጵያ የደቡብ ክፍል ይላል የኢትዮጵያ የደቡብ ክፍል ከፍተኛ ሙቀት የሚያገኘው መቼ ነው በይሄ autumn በምንለው ወይም spring በምንለው ወቅት አካባቢ ነው ማለት ይሄ በልግ በምንለው አካባቢ following the relative shift of the sun whereas the northern part of the country በተቃራኒው ደግሞ የሰሜኑ የሀገሪቱ ክፍል የኢትዮጵያ ክፍል the summer season is characterized by the higher temperature እሺ እንደገና ቢሆንም ሁሉ ወይም ነገር ግን የሀገሪቱ ወይም የኢትዮጵያ የሰሜኑ ክፍል ከፍተኛ የሆነ ሙቀት የሚያገኘው በመቼ ወቅት ነው በክረምቱ ወቅት ነው ማለት እነዚህ ክረምት ወቅት ምንላቸው ለምሳሌ ሰኔ ሐምሌና ነሐሴ ናቸው ግን በነሱ በነዚህ በክረምት ወራት በመንላቸው ወራት ላይ የሰሜኑ የሀገሪቱ ክፍል ይሄ ሰሜኑ የሀገሪቱ ክፍል ማለት እነዚህ ኦልሞስት ክረምት ራሱ ኮንስታንት ነው የሚሆነው በእነዚህ አካባቢ ሰኔ ሐምሌ ነሐሴን እስከ መስከረም ድረስ ነው በብዛት ክረምት ራሱ ዝናብ በትክክል የሚዘንበው ማለት ነው። ለምሳሌ ወደ ትግራይ ክልልና ወደ ሪጅንሰሪ ወይም ወደ አማራ ክልል ካያችሁ እነዚህ አካባቢዎች ቋሚ የሆነ የዝናብ መጠን ነው በብዛት የሚያገኙት መቼ ሰኔ ሐምሌና ነሐሴ አካባቢ ማለት ስለዚህ በዚያ አካባቢ ግን ይላል በተቃራኒው የሙቀት መጠን ምንድነው ከፍተኛ ይሆናል ይላል it has to be noted that certain seasons should have special temperature considerations for instance unlike other parts of ethiopia the southern and the southwestern highlands experiences reduced temperature this because the temperature and the amount of energy reaching the surface directly related with the direction of the sun ይላል ስለዚህ the direction of rain bearing winds that means leeward or windward side also determines the temperature variation in the mountain region ስለዚህ አሁን ማንቲን እንግዲህ የተራራማ አካባቢዎችን የሙቀት ስርጭት የሚወስኑ ነገሮች አሉ። እነሱ ምንድናቸው? the direction of what rain bearing winds አሁን ይሄ ዝናብ እንዳይዘንም ወይም የዝናብ ስርጭትን ምንድነው የሚቃወሙ የነፋስ እንቅስቃሴዎች ማለት ነው። እነሱ ምን ይባላሉ? ስማቸው ሊዋርድ ወይም ደግሞ ዊንድዋርድ ሳይድ ምንላቸው ሊዋርድና ዊንድዋርድ ሳይድ ምንላቸው የንፋሶች እነዚህ ንፋሶች የምንድነው የዝናብ ስርጭትን ምን ይላሉ ይቃወማሉ። ያተቃወሙ ማለት ደግሞ የቴምፕሬቸር ስርጭትን ምን አሉት ማለት ነው ተጽዕኖ ያሳድሩበታል ማለት ነው። በየት ነው ግን ማውንቴኒየስ ሪጅንስ ይሄ ተራራማ በሆኑ አካባቢዎች ማለት especially temporal distribution of rainfall ሚለውን ደግሞ በፓርት 3 ቪዲዮ እናየዋለን ማለት ነው። ስለዚህ እስካሁን ተከታተላችሁ ቪዲዮ ከተመቻችሁ ሰብስክራይብ አድርጋችሁ የምታዩ ልጆች ላይክ በማድረግ ይሆንላለሁ እንዲሁም ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ደግሞ ሰብስክራይብ በማድረግ ይሆንላለሁ አመሰግናለሁ ጨርሻለሁ በፓርት 3 ቪዲዮ እንገናኛለን።